ራኢ ለአንድ ተቋም ወሳኝ ቱል ነው። እያንዳንዱ ወታደር መከላከያ ለማገልገል ኮንትራክት ሲፈርም ሜሬጅ የሚፈጽመው ከራዩ ጋር ነው። በእኛ ተጨባጭ ሁኔታ አለቃ ሲያኮርፍ የሚያኮርፍ አለቃ ሲስቅ የሚስቅ አርሚ ሳይሆን ሁሉ ጊዜ ራዩን ይያየ ለራዩ ስኬት የሚሰራ እንዲሆን የናንተ ዋናው ስራ ከራያቹ ጋር መተዋወቅ ብቻ ሳይሆን ምትመሩትን ኃይል ከራዩ ጋር እንዲተዋወቅ ማድረግ ነው። ከራዩ ጋር ተዋወቀ ሰራዊት ወይም ተቋም በሰዎች መናወጥ መለዋወጥ የሚፈጠርበት አደጋ የለም። ብዙ ጊዜ አፍሪካ አካባቢ ያሉ አርሚዎች አላፊዎቻቸው ከሞቱ ረብሽ ይፈጠራል ወይም ደግሞ ከተወገዱ ልክ ባንድ ወቅት በእኛ ውስጥ እንዳጋጠመው ሰፊው ይት ያስፈልጋል። አዘርባይጅን በቀላሉ መተካት የሚችሉ ተደርጎ አይወሰድምና ሪዝኑም ከራይ ጋር የተዋሃደ አስተሳሰብ ካለመኖር ነው። ራይ በተለይ መከላከያ ራይ ታማኝነትን ያነሳል፣ ጤነኝነትን ያነሳል። ጤነኛ ማለት not only physically emotionally spiritually healthy የሆነ አርሚ ማለት ነው። emotionally spiritually healthy ለመሆን ደግሞ internal locus of controlu confidenceu በራዩ የሚመካና ከራዩ ጋር የተጋባ መሆን መቻል አለበት። otherwise ስፖርት ሰርቶ physical part የተነከረ ቢሆንም emotionally ወይም internally healthy መሆን አይችልም።